ሰፊ ልዩነቶች ያሉባቸው ናቸው። ሁለቶችም በዋናነት የምናያቸው በቅዱሳት መጻሕፍት በነገረ ቅባትም የሚጠቅሱት መጽሐፍ ቅዱስ ላይ እና ቅዱሳት መጻሕፍት ያለ ነው። በነገረ ተዋሕዶም የሚጠቀሰው ቅዱሳት መጻሕፍት ላይ ነው። ጸጋዎችም የሚጠቅሱት እዚሁ ቅዱሳት መጻሕፍት ያለውን ነው። ልዩነቱ ምንድን ነው ከተባለ ያረዳድ ችግር ነው። በተለይ ይህች ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች በተለየ መልኩ ደግሞ ለየት የሚያደርጋት አረዳዷ ነው። አንድ ጥቅስ እየጠቀሱ ግን ጥቅሱን እንዴት ነው የምንረዳው፣ በምን መልኩ ነው የምንረዳው የሚለው ነው ለይቶ ያለው። እንግዲህ አረዳድ ራሱ የሚለው በጣም ሰፊ ትንታኔ ስለሚያስፈልገው፣ ለማንኛውም አረዳድን ለማየት ይሄ ነገረ ቅባት የሚለውን ከስሙ ቅባት የሚልና ተዋሕዶ ማለት ምን ማለት ነው የሚለው ከስሙ ተረስተን ስናየው የነገረ ቅባትና የነገረ ተዋሕዶ ልዩነት በዋናነት የሚነሳው ምስጢረ ሥላሴ ላይ ነው። መነሻው ግን በዋናነት ጎልቶ የሚታወቀው ነገረ ሥጋዌ ላይ ነው። ነገረ ሥጋዌ ላይ ብቻ ግን አያበቃም፣ ነገረ ድነት ላይም ይሄዳል። ነገረ ድነት ላይም አያበቃም፣ ነገረ ቅዱሳን ላይ ይሄዳል። ነገረ ቅዱሳን ላይም አያበቃም፣ ምስጢረ ሥጋው ደግሞ ላይ ይሄዳል። እሱ ላይ የማያበቃም እስከ ምግባር ድረስ ይሄዳል። እሱ ላይ ብቻ ሳይሆን እስከ ስርዓት ድረስ ይሄዳል። ነቁ ከምስጢረ ሥላሴ አንስቶ ምስጢረ ሥጋዌ ይደርሳል። ከምስጢረ ሥጋዌ አንስቶ ወደ ነገረ ድህነት ይሸጋገራል። ከነገረ ድህነት ደግሞ ወደ ነገረ ክርስቶስ፣ ከነገረ ክርስቶስ ደግሞ እንዲህ ወደ ነገረ ሥጋው ደግሞ ወደ ምግባር፣ ወደ ስርዓት። እነዚህ ሁሉ ሰፊ ልዩነት አሉ። ለምንድን ነው ወደዚህ ይሄ ሁሉ መሄድ ያስፈለገው ከተባለ፣ እንደሚታወቀው ከቤተ ክርስቲያን አስተምሮ በሃይማኖት አንድ ቅንጣት ያህል ስህተት ከተሳተ በየትኛውም አቅጣጫ እየሳተ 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 ነው የሚሄደው። ይህንን በዋናነት አባቶቻችን ሊቃውንት እንዳስቀመጡልን ጳውሎስ ሳምሳጢን መመልከት ይቻላል። የጳውሎስ ሳምሳጢ ስህተቱ ክደቱ በጣም ሰፊ ነው። አንዴ ዝርው ቃል ነው የሚል እይታ አለው። ቅድመ ዓለም አልነበረም በአካልነት የሚለው አሰብ አለው። አደረ በቢሲ የሚል ክደት አለው። በጣም ብዙ ሰፊ ክደቶች አሉት። ለዚህ ሁሉ ግን ያበቃው አንዱ ስህተት ነው። ከአንድ እውነት ሲወጣ ከዚያ በኋላ እየሳቱ እየሳቱ ነው የሚሄደው እና የነገረ ቅባት አስተምሮ በጣም ሰፊ ነው። ከምስጢረ ሥላሴ ነው የሚለየው፣ ግን በዋናነት ጎልቶ የሚታወቀው ነገረ ሥጋዌ ላይ ነው። ነገረ ሥጋዌ ምንድን ነው ከተባለ፣ ነገረ ሥጋዌ ማለት የቃል ሥጋ መሆን የቃል ሥጋ መሆን የሰው አምላክ መሆን ምስጢር ነው። ሥጋዌ ማለት ሰው መሆን የሰው መሆኑ ምስጢር ነው። በዚህ ሰው መሆኑ ምስጢር ላይ ብዙ ክደቶች አሉ፣ ብዙ ክደቶች ተነስተዋል። ለምሳሌ ያህል ብንመለከት እና ንስጥሮስ የሚነሱት እዚህ ነገረ ሥጋዌ ላይ ነው። ይህን ጳውሎስ ሳምሳጢም እዚሁ ላይ አለ። በጣም ሰፊ የመናፍቃን አያሌ መናፍቃን ነገረ ሥጋዌ ላይ ይክዳሉ። ጸጋውም ስንመለከት እዚህ ነው። ቅባቱም ስንመለከት እዚህ ነው። ካቶሊኩም ስንመለከት እዚህ ነው። ፕሮቴስታንቱም የምንመለከተው ነገረ ሥጋዌ ላይ ነው። ነገረ ሥጋዌ ላይ ነው። የነገረ ሥጋዌ አረዳድና የነገረ ሥጋዌ ችግር ግን ነገረ ክርስቶስ ላይ አድርሷቸዋል። ካቶሊካውያንም የነገረ ሥጋዌ እና የምስጢረ ሥላሴ ችግር አልፎ ወደ ነገረ ክርስቶስ ወደ ሁለት ባህሪ አድርሷቸዋል። ችግሩ እዚህ ላይ ነው። ተዋሕዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆን ማለት ነው። ምንድን ነው እሱ ከተባለ፣ ቃል እግዚአብሔር ቃል ቅድመ ዓለም ፍጹም አካል ፍጹም ገጽ ያለው ሲሆን፣ ነገር ግን 5500 ዘመን ሲፈጸም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ይሆናል። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ብለን እናስተምራለን። ይህንን ሁሉም ሰው መሆኑን ይናገራል። ሰው ሲሆን ግን የተደረገ ነገር አለ። ምንድን ነው ከተባለ፣ የተከፈለ ስጋ አለ፣ ከዚያ የተዋሃደው አለ፣ ከዚያ ደግሞ መክበር አለ። በዋናነት በጊዜ ስጋዌና በሰው መሆኑ ምስጢር ላይ በማኅፀን የተደረጉ ሶስት ዋና ዋና ነገሮች አሉ። መክፈል አለ፣ መዋሃድ አለ፣ መክበር አለ። እኒህ ሶስት ነገሮቹ በዋናነት በጥንቃቄ የምታያቸው ነው ቤተክርስቲያን። እኒህ ሶስት ነገሮች በጥንቃቄ ካልታዩ ብዙ ክደቶች የተነሱ በእነዚህ ሶስት ነገሮች ናቸው። ለምሳሌ ያህል ብንመለከት መክፈል ስንል ምንድን ነው ከተባለ፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ከፍሎ ተዋሃደ የምንለው ነው። የተከፈለ ስጋ አለ። ያ የተከፈለው ስጋ ደግሞ ተዋህዶታል። ያ የተዋህደው ስጋ ደግሞ ከብሯል።
ካውራል በኒ በሶስት ነገሮች ግን በጣም ብዙ ነገሮች እነሳሉ። ለምሳሌ አሁን መክፈል፣ መዋሃድ፣ መከበር ብለን ሶስት ነገሮችን አንስተን በእነዚህ በሶስት ነገሮች አንዱ ካንዱ አይቀድምም፣ አንዱ ካንዱ ወደ ኋላ አይቀርም። ሶስቶችም በቃል በቋንቋ መክፈል፣ መዋሃድ፣ መከበር ብለን እንዲህ በተራ ብንናገራቸውም በምስጢር ግን የተፈጸመው አንዴ ነው። አንዴ ነው የተፈጸሙት። አንዱ ካንዱ ይቀድማል፣ አንዱ ካንዱ ይከተላል ካል ስህተቱ የሚመጣው እዚህ ላይ ነው። ለምሳሌ መክፈል ብለናል። መክፈል ቀድሞ መዋሃድ ይከተላል። ከፈለ ከዚህ በኋላ ከተከፈለው በኋላ ከሆነ ሰዓት በኋላ ተዋሃደ ካለው የከፈለው ስጋ ሰው ነበረ፣ ከዚያ በኋላ አደረበት ሀደረ ብእሲ ያሰኛል። የጳውሎስ አምሳጢ ክደት እዚህ ነው። ቅዱስ ቄርሎስ እንደተናገረው ጳውሎስ አምሳጢ እመቤታችን ሰው ጸነሰች፣ በአርባ ቀኑ መጥቶ ቃል አደረበት ነው ያለ። ለምን እስከ አርባ ቀን ድረስ ተስሎ ተመልኩ የማይፈጸምበት ፍጹም ሰው ስለማይሆን፣ ሰው ፍጹም ሰው የሚሆን በአርባ ቀኑ ተስሎ ተመልክ ሲፈጸምለት ስለሆነ ያን ጊዜ መጥቶ አደረበት ብሎ ነው ያስተማረው ብሎ ነው ያስተማረው። ይሄ ማለት ነው መክፈልን አስቀድሞ መዋሃድን አስከትሏል፣ ወይም ሀደረን ህድረትን አስከትሏል ማለት ነው። ይሄኛው ያመጣበት ስህተቱ መክፈልና መዋሃድ አንድ የተፈጸሙ ነገሮችን ባለማወቁ ነው። ሌላኛው ደግሞ መክበር አለ። ለምሳሌ አሁን በሰፊው የማይታወቅ በተለይ አባቶቻችን በብዙ መጻሕፍት ላይ የጻፉት አለ። በተለይ በታሪክም ስንመለከተው የነገረ ቅባት አስተምሮ ዜገ፣ ለምሳሌ ቃልና ስጋ ሲዋሃዱ ቃል አምላክነትን አጥቶ ዜገ የሚል ተውሎ ተቀምጧል ይላሉ። ተውሎ ተቀምጧል። በአሁኑ የቅባት አስተምሮ እንዲህ እንላለን የሚል አካል የለም። ግን እንዲህ እንላለን አይበሉ እንጂ ግን በምስጢር ይላሉ። ለምሳሌ እሱን ወደፊት እናየዋለን። እንዴት ነው ዜገ የሚሉት የሚለውን እንዴት ነው የሚሉት ከተባለ በነገረ ቅባት አስተምሮ ቃልና ስጋ ሲዋሃዱ ቃል አምላክ ነው፣ ስጋ ደግሞ ሰው ነው። ቃል ቀዳማዊ ነው፣ ስጋ ዳህራዊ ነው። ቃል የሚራብ ነው፣ ስጋ የማይራብ ነው። ቃል የማይጠማ ነው፣ ስጋ የሚጠማ ነው። ቃል የማይደክም ነው፣ ስጋ የሚደክም ነው። ቃል የማይያዝ ነው፣ ስጋ የሚያዝ ነው። የማይደክመው ቃል የማይደክመው አምላክ ከሚደክመው ስጋ ጋር ተዋሃደ። የማይጠማው አምላክ ከሚጠማው ስጋ ጋር ተዋሃደ። የማይሞተው አምላክ ከሚሞተው ስጋ ጋር ተዋሃደ። አምላክነት የሌለው ስጋ አምላክነት ገንዘቡ ከሆነ ቃል ጋር ተዋሃደ። ሲዋሃድ ያን ጊዜ መንፈስ ቅዱስ መጥቶ አከበረው ነው የነገረ ቅባት አስተምሮ። ቅባት ማለት ክብር ማለት ነው። ስለዚህ ያን ጊዜ መንፈስ ቅዱስ መጥቶ ቀባው፣ ያን ጊዜ ከበረ። ማን ነው የከበረ ስናል ስግው ቃል ነው ይላሉ። ስግው ቃል ማለት ነው ቃል አካላዊ ስግው ቃል ማለት ክርስቶስ ነው። ክርስቶስ በጊዜ ስጋዊ ከበረ ከተባለ ቃል አምላክነቱን አጥቶ መንፈስ ቅዱስ አምላክነቱ ሰጥቶታል ማለት ነው። እንግዲህ ዜግ የሚያሰኘው ሀሳብ ይህ ነው። ይህንን አሁንም ቢሆን ከበረ ስንል ስግው ቃልን እንጂ ስጋን ብቻ አይደለም እያሉ በጣም የእነሱ ሀሳብ ስህተቱ ምንድን ነው ከተባለ መዋሃድና መክበር መክፈል አንድ ጊዜ የተፈጸሙን ባለማወቅ ነው። እንዴት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከፈለ፣ የከፈለውን ስጋ ተዋሃደ፣ ሲዋሃድ ከበረ። ለምን እንዴት? ይህንን ሊቁ አርከወስ ሲናገር ወይ መውትን ከሰ እንግዲህ ሳይሞትም እስመረሰዮ ዘይማስን ወዘይቶ የለጥ የማይለወጥ የማይጠፋ አደረገው። ተዋሂዶ ምስለ መለኮቱ ከመለኮቱ ጋር ተዋሂዶ የማይለወጥ አደረገው። ማንን? የሚለወጥ ስጋ ነው። ቃል የማይለወጥ ነው። የሚለወጥ ስጋን ከማይለወጥ ቃል ጋር ሲዋሃድ ያ የሚለወጠው ስጋ በቃል የማይለወጥ ሆነ። እንዲህ ከሆነ ተዋሂዶ ምስለ መለኮቱ ካለ፣ ለምሳሌ መንፈስ ቅዱስ በመንፈስ ቅዱስ የሚከብር ከሆነ መንፈስ ቅዱስ የሚቀባው ከሆነ ወይም መንፈስ ቅዱስ ቅብ የሚሆነው ከሆነ፣ ስለዚህ ስህተቱ ምንድን ነው የሚሆነው? አንደኛ መለኮቱ የተባለ ተዋሂዶ ምስለ መለኮቱ ያ ሰው የሆነ መለኮት የማይለወጥ አደረገው ነው ያለ። እንዲያ ከሆነ መንፈስ ቅዱስ ሰው ከሆነ ያሰኛል የሚለው መንፈስ ቅዱስን ሰው ወደ ማድረግ ይመጣል ማለት ነው። ስለዚህ በእኒህ ሶስት ነገሮች መክፈል፣ መዋሃድ፣ መክበር አንድ የተፈጸሙ ነገሮች ናቸው። በእነዚህ እኒህን አንድ የተፈጸሙ ነገሮችን ለያይቶ መናገር እኒህን ስህተት እንዲያመጣ ሆኗል። ከዚህ አልፎ በእነዚህ ስህተት ላይ በእነዚህ ሀሳቦች ላይ ተንተርሰን የምናየው በነገረ ስጋዌ በዋናነት የምናየው ነገር አለ። ቅድመ ስጋዌ አለ፣
ግዜ ስጋዊ ያለ ድረ ስጋዊ ያለ ቅድመ ስጋዊ ማለት ሰው ከመሆኑ አስቀድሞ ከሰው ሰው ከመሆኑ አስቀድሞ ግዜ ስጋዊ ማለት ሰው ሲሆን ቅድመ ድረ ስጋዊ ማለት ሰው ከሆነ በኋላ እኔ ለይቶ ማውቅ በቅዱሳት መጻሕፍት ሁሉ እኔ ነገሮች ተጽፈዋል። ቅድመ ስጋዊ የነበረው መጻሕፍት ላይ ተቀምጧል። ግዜ ስጋዊ ላይ የተደረገው መጻሕፍት ላይ ተቀምጧል። ቅድመ ድረ ስጋዊ የተደረገው መጻሕፍት ላይ ተቀምጧል። ግዜ ስጋዊ የተደረገው ለድረ ስጋዊ፣ ድረ ስጋዊ የተደረገው ለግዜ ስጋዊ፣ ቅድመ ስጋዊ ያለውን ለግዜ ስጋዊ ሰጥቶ መናገር ስህተት ነው። እኔ ለይቶ ማውቅ ያስፈልጋል። ምንድነው እሱ ከተባለ ለምሳሌ አንድ ነገር ብቻ እንይ። ቅድመ ስጋዊ ቃል አለ፣ ስጋ አለ። ቅድመ ስጋዊ ቃል የማይራብ ነው። ቅድመ ስጋዊ ስጋ የሚራብ ነው። የስጋ ሩቅ ቢስ ነው ቅድመ ስጋዊ። ስጋም ሩቅ ቃል ነው። ሩቅ ቃል ማለት ስጋን ከመዋሃድ የራቀ ቃል ነው። ይሄ ቅድመ ስጋዊ የምንናገረው ነው። ስጋው ቃል አንለውም። ቅድመ ስጋዊ ቃል ብለን እንጠራዋለን፣ ወልድ ብለን እንጠራዋለን፣ አካላዊ ቃል ብለን እንጠራዋለን፣ እግዚአብሔር ብለን እንጠራዋለን፣ ወልድ ብለን እንጠራዋለን፣ ክርስቶስ ብለን አንጠራው። ክርስቶስ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ማለት እስከሆነ ድረስ ማለት ነው። ስለዚህ ግዜ ስጋዊ ማለት ቃልና ስጋ ሲዋሃዱ የተፈጸመ ነገር አለ። በቅድመ ስጋዊ ደግሞ የተደረገ ነገር አለ። በቅድመ ስጋዊ ምን ተደርጓል? ቃል አዳምን ፈጥሯል፣ ፍጥረታትን ፈጥሯል። ወቦቱ ሁሉ ከነ ሁሉ በርሶ ሆነ ብሎ ወንጌላዊ ዮሐንስ በምዕራፍ 1 ላይ እንደተናገረው ማለት ነው። ስለዚህ ያ ቅድመ ዓለም የነበረው ለአብርሃም የተነጋገረው ሊቁ ሄሬኖስ እንደተናገረ ዝውቱ ዛቀቦ ለኖህ ኖህን የጠበቀው እሱ ነው። ወመርሆ ለአብርሃም አብርሃምን የመራው እሱ ነው። ወታስረ ወታንገደ ምስለ ያዕቆብ ከያዕቆብ ጋራ እንግዳ የሆነ እሱ ነው። ወታስረ ምስለ ይስሐቅ ከይስሐቅም ጋራ የታሰረ እሱ ነው። ወተሰይጠ ምስለ ዮሴፍ ከዮሴፍም ጋር የተሸጠ እሱ ነው። ሀለየ በዳዊት በዳዊት አድሮ ትንቢት የተናገረ እሱ ነው። ወሰበከ ለሕዝብ አይትቱ በነቢያት በነቢያትም አድሮ ብቻውን የተናገረ እሱ ነው ብሎ እንደተናገረ ስለ ቃል ሲናገር አስቀድሞ ኦሪቶ ነቢያት ወንጌል ሰበኮ ክርስቶስ አማኑት አበው ምዕራፍ 7 ላይ ኦሪትና ነቢያት ወንጌልን ሰበኩ እያለ ይናገርና ሐመድ በዕፀ መስቀል ሞተ ወተቀበረ ወርእዮተ ርእሶሙ እምነ ምውታን እያለ ይናገርና ዝውእቱ ህሊናሁ ለአብ ፍጹም ቃለ እግዚአብሔር ዘተወልደ እምኔሁ እምቅድመ ኮከበ ጽርሐ የአጥቢያ ኮከብ አስቀድሞ የተወለደ እሱ ነው ይልና ገባሬ ሁሉ ምስላ ወመንፈስ ቅዱስ ከአብ ከወልድ ጋር ሰውን የፈጠረ እሱ ነው። ፈጣሪው ለሰብ ሰውንም የፈጠረ እሱ ነው። ወህልው በኩሉ ግብር በስራው ሁሉ በየትኛውም በአምላክነት ስራ አለ። ሀጋጌ ሕግ በውስተ ሕግ በሕግን የሰራ እሱ ነው። ያ ወነቢይ በነቢያት አድሮ ትንቢትን የተናገረ ነቢይ እሱ ነው እያለ እንዲህ እያለ ይናገራል። ስለዚህ ቅድመ ስጋዊ በነቢያት አድሮ የተናገረ ነቢያትን ያናገረ ከአብርሃም ጋር አብርሃምን የተነጋገረው ለሙሴ የተነጋገረው እሱ ነው፣ እግዚአብሔር ነው። ቅድመ ስጋዊ የምንናገርለትን ስጋ ቅድመ ዓለም ከሙሴ ጋር ተነጋገረ አንለውም። ስጋ ቅድመ ዓለም ከአብርሃም ጋር ተነጋገረ አንልም። ስጋ ቅድመ ዓለም አዳምን ፈጠረ አንልም። ስጋ ቅድመ ዓለም ከኖህ ጋር ነበር አንለውም። ስጋ ቅድመ ዓለም ከአብርሃም ጋር ወመርሆ ለአብርሃም ብለን ለስጋ እንናገርም፣ ለስጋ ብቻ እንናገርም። ስለዚህ ቅድመ ተዋህዶ ለቃል የተፈጸሙ ነገሮችን በቃል የተሰሩ ነገሮችን ለቃል ሰጥተን እንናገራለን። ይሄ ቅድመ ስጋዊ ያለው ነው። ማይራብነትን፣ ማይጠማነትን፣ ማይከመድ ሁሉን ገዥ መሆኑን፣ በዓለም የመላ መሆኑን እኒህ ነገሮች ሁሉ ለቃል ሰጥተን እንናገራለን። ይሄ ቅድመ ስጋዊ ነው። የቃል እንዲህ ከሆነ የስጋ ምንድን ነው? ቅድመ ስጋዊ ከተባለ የስጋ ደግሞ በዚሁ ተቃራኒ የስጋ ደግሞ አለ። ለምሳሌ ስጋ የሚራብ ነው፣ የሚጠማ ነው፣ የሚደክም ነው፣ ውሱን አካል ነው፣ ግዙፍ አካል ነው፣ ጠባብ አካል ነው። ይህ ስጋ ነው። በጣም ሰፊ ነገሮች የቃል የስጋ ደግሞ እኒህ ነገሮች አሉ፣ የዚህ ተቃራኒ ማለት ነው። እኒህ ቅድመ ስጋዊ ሲሆኑ ግዜ ስጋዊ ምንድን ነው የሆነው ከተባለ የማይራብ ያልነው ቃል የሚራብ ያልነው ስጋ፣ የማይጠማ ያልነው ቃል የሚጠማ ያልነው ስጋ፣ የማይደክም ያልነው ቃል ይደክማል ያልነው ስጋ፣ የማያንቀላፋ ያልነው ቃል ያንቀላፋል ያልነው ስጋ፣ የማይሞትና የሚሞት የማይደክምና የሚደክም
የማይጠማና የሚጠማ አንድ አካል፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ከሁለት አካል የምንለው አንዱ አካል ያ ቃል ቀዳማዊ አካል የማይረባ የማይጠማ ያልነው ነው። አንዱ አካል ደግሞ የሚጠማ የሚደክም ያልነው አካል ነው። ከሁለት አካል አንድ አካል ስንል፣ ስለዚህ ከሁለት አካል አንድ አካል ሆነ ብለን ጊዜ ስጋዊ እናገራለን። በጊዜ ስጋዊ ስንናገር ጊዜ ስጋዊ የተፈጸመ ነገር አለ። ምንድን ነው የተፈጸመ? ቅድም የተናገርናቸው መዋሃር ተፈጽሟል፣ መክፈል ተፈጽሟል፣ መክበር ተፈጽሟል። ይህ ጊዜ ስጋዊ የተጠናቀቀ የተፈጸመ ነው። ይሄ ከስጋዊ በኋላ አልተዋሃደም። ለምሳሌ ኋላ ተዋሃደ አንልም። የተዋሃደው ጊዜ ስጋዊ ስለሆነ ቅድመ ስጋዊም አልተዋሃደም፣ ድረ ስጋዊም አልተዋሃደም። ተዋህዶ የተፈጸመው ቅድመ ስጋዊም አይደለም፣ ድረ ስጋዊም አይደለም፣ ጊዜ ስጋዊ ነው። መክበር የተፈጸመው ቅድመ ስጋዊም አይደለም፣ ድረ ስጋዊም አይደለም፣ ጊዜ ተዋህዶ ነው። መክፈልም የተፈጸመው ድረ ስጋዊ አይደለም፣ ቅድመ ስጋዊ አይደለም፣ ጊዜ ተዋህዶ ነው። ጊዜ ስጋዊ፣ ጊዜ ተዋህዶ የተፈጸመ እኒህ ሶስቱ ነገሮችን ስንናገር በጊዜ ስጋዊ ጠንቅቀን እናገራለን። በእነዚህም ስንናገር ለምሳሌ ርስት ብለን የምንናገረው አለ። በመጻሕፍት ደረጃ ርስት ማለት ነገረ ክርስቶስን ነገረ ስጋዊን ስንናገር በበን የምንናገረው። ለምሳሌ ቅድም እንዳየነው የማይራባው አካል አለ፣ የሚራባ አካል አለ። ከሁለት አካል አንድ አካል ሆኗል። ከዚህ በኋላ ሁለትነት የለም። እስመ ረሰዮ እስመ ኮን አሐደ ህላዌ እምክሌቱ ህላዌያት፣ ከሁለት ባህሪ አንድ ባህሪ ሆነ። ወረሰዮሙ አሐደ ለክሌሆሙ፣ ሁለቱን አንድ አደረጋቸው ብሎ እንደተናገረ ሁለት የስጋ አካል ነበረ፣ የቃል አካል ነበረ። ከሁለት አካል ወደ አንድ አካል ታቅቦን ሳይለቅ ማለት ስጋነቱ ሳይለቅ ታቅቦ እንዳለ ሆኖ ማለት ነው። ታቅቦ እንዳለ ሆኖ የስጋ ባህሪ ያለ፣ የቃል ባህሪ ያለ፣ ከሁለት ባህሪ አንድ ባህሪ ሆነ። እሱም ታቅቦ አለበት። ከሁለት አካል አንድ አካል ሆነ ስንለው ውላጤ እንዳይሆንብን ታቅቦን ይዘን ነው። ሆነ ስንለው ስጋ አምላክ ሆነ ስንል ስጋ ረቀቀ ስንል ግዙፍነቱ ሳይለቅ ነው። ስጋ ምሉ ሆነ ስንል ውስንነቱ ሳይለቅ ነው። አምላክም ተወሰነ ስንል ምሉነቱ ሳይለቅ ነው። ገዘፈ ስንልም ምሉነቱ ሳይለቅ ነው። ተወሰነ ስንልም ረቂቅነቱ ሳይለቅ ነው ማለት ነው። ለዚህ ነው ሊቁ ሲናገር ጽውረ ሊቁ ሄሬኔዎስ ጽውረ ተሬ ለተወዲዮስ ተመቃብር እንዘውት ይመልኩሎ፣ በሁሉ የመላ ሲሆን ወደ መቃብር ለመጨመር ዮሴፍና ኒቆዲሞስ ተሸክመውት ታየ። ዮሴፍና ኒቆዲሞስ ስጋውን ቅዱስ ስጋውን ተሸክመው ወደ መቃብር ይዘውት ይሄዳሉ። ይሄ በስጋው ነው። በመለኮቱ ደግሞ በዓለም የበላ ነው። ታቅቦ ነው። ስጋ እንደመሆኑ ዮሴፍና ኒቆዲሞስ ተሸክመውታል። አምላክ እንደመሆኑ ደግሞ በዚያ በዓለም አለ። በዚያ በዓለም አለ። አንተ ህዱር ውስተ ከርሰ መቃብር፣ አንተ በመቃብር ውስጥ አለህ። ወአንተ ንዑር ዲበ ኪሩቤል፣ በዚያ በኪሩቤል ጀርባ ደግሞ አለ። አንዱ አካል በመቃብርም አለ፣ በኪሩቤል ጀርባም አለ። በመቃብር ያለው ሰው እንደመሆኑ፣ በኪሩቤል ጀርባ ያለው አምላክ እንደመሆኑ። ይህ ማለት ግን መለኮት የመለኮትን ስራ፣ ትስብእት የትስብእትን ስራ ወይም ስጋ የስጋን ስራ ይሰራ ማለት አይደለም። አንድ አካል አንድ ባህሪ እስከሆነ ድረስ የምንናገረው ይሁን ሁሉ ለአንድ አካል ነው። ለምሳሌ ያህል ሰው ከሁለትነት የሰው መዋሃዱ ታቆ አለበት። ለምሳሌ ሰው ሁለት ነገር አለው፣ ስጋ አለው፣ ነፍስ አለው። ሰው ከነፍስና ከስጋ አንድ ሰው ተብሏል። ሰው የሚባለው የነፍስና የስጋ ተዋህዶ ነው። ሰው ነፍስ ከስጋ የተለየች ነፍስ ሰው አትባልም፣ ረቂቅ መንፈስ ተብላን እንጠራታለን። ከነፍስ የተለየ ስጋም ሰው አይባልም፣ በድን ሬሳ ብለን እንጠራዋለን፣ ስጋ ብለን እንጠራዋለን። ሰው ተብሎ ለመጠራት የግድ የነፍስና የስጋ ተዋህዶ ያስፈልገዋል። ሰው በዚህ ተዋህዶ ስራውን ይሰራል። ሰው ለምሳሌ ቢሄድ ቢራመድ ከአንድ ቦታ ወደ አንድ ቦታ ቢሄድ ማን ነው የሄደ? ስጋው ነው ነፍሱ ነው የሄደ ብንለው እንዴ? ወይም አንድ ሰው አሁን ይያዛል፣ ይጨበጣል። ለምሳሌ አንድ ሰው ከአንድ ሰው ጋር ሰላምታ ሲያያዝ ይጨባበጣሉ። ነፍስ አለው። በምኑ ነው የተጨበጠው? ስጋው ነው የተጨበጠ ነፍሱ ነው ብንል፣ አይ ነፍሱ ነው እንዳንል ነፍስ አትጨበጥም። ስጋው ነው እንዳንል ያ ስጋው ነፍስ የተለየው ነው ወይ? ስለዚህ በተዋህዶ ነው። በተዋህዶ ነው። ነፍስ በስጋ ሰላም ትላለች፣ ትጨበጣለች። በስጋ ነው። አሁን ዓለመ ስጋ እስከሆነ ድረስ ነፍስ ስጋን መስላ ትኖራለች። ኋላ ደግሞ ከትንሣኤ በኋላ ደግሞ ስጋ ነፍስን መስሎ ይኖራል። ለምሳሌ ረቂቅ ነፍስ አለችን። ረቂቅ ነፍስ አለችን፣ ግን ረቂቋ ነፍስ ርቀቷን አናውቀውም። ዛሬ ለምሳሌ ሰው ረቂቅ ነፍስ አለኝ ብሎ ሊረቅ አይችልም። ዛሬ
ይገዝፋል፣ ይያዛል፣ ይጨበጣል። ረቂቅ ነፍስ አለኝ ብሎ አልያዝም ማለት አይችልም። እንኳን ሌላ ነፍሱ እንኳን የት እንዳለችም አያውቃትም። ሊቁ እንደነገረን ማለት ነው እንደነገረን እንደው ነፍስ በስጋችን እንዳለች እናውቃለን። ወመኑ ዘረየ ነፍሶ ግሙራ፣ ነፍሱን ያየ ማን ነው? ወመኑ ዛሰሳ ወነጸራ በአይነ ስጋ ለነፍስ ዘተተዋድ መሰለ ስጋው፣ ከስጋው ጋር የተዋደች ነፍሱን ያያት ማን ነው? ስለዚህ ያያት የለም። ወሶበንቤ ዘንተ ይምሰልክሙ። እንዲህ ስንል ግን አሎተ ነፍስም ስጋ፣ የነፍስን ከስጋ ጋር መኖር የምንክድ አይምሰላችሁ። ንነሰ አላ ንነሰ ናአምን ወናአምር። እኛ ግን እንዲህ እናምናለን። ከማህለወት ነፍስ ምስለ ስጋ ከዊና አሃደ አካል ከዊና አሃደ ላወ፣ አንድ አካል አንድ ባህሪ ሆና ነፍስ ከስጋ ጋር እንዳለች እናምናለን። እንዲህ እያመን ግን ነፍሳችንን ነፍሱን ያየ ማንም የለም። ሰው ስጋውን ግን ያያል። ስጋውን ስን ያ እንዲህ ስላለ ግን ነፍስ የለውም ማለት አይደለም። ዓለመ ስጋ ስለሆነች ነፍስ አትታይም። ኋላ ዛሬ በመያዝ በመጨበጥ ነው ሰው የሚኖረው። በትንሣኤ ዘጉባኤ ደግሞ በመያዝ በመጨበጥ ያለው ስጋ በዓለመ ነፍስ ስለሚኖር በርቀት ይኖራል። በርቀት ሲኖር አሁን ስጋ ውጭ መጨበጡን ይሄ ግዙፍነቱን ለቆ አቶ ተለውጦ አይደለም፣ ግዙፍነቱ እንዳለ በረቂቀ ነፍስ ይኖራል። በረቂቀ ነፍስ ይኖራል። የሰው አኗኗር እንዲህ ነው። የሰው ተዋህዶ እንዲህ ነው። እነዚህ ሁሉ መለኮትና ስጋ አንድ አካል አንድ ባህሪ ከሆኑ በኋላ ይህ የትስብእት ነው ይህ መለኮት ነው አንለውም። ሁለቱ የምንናገረው ለአንዱ ለክርስቶስ ነው ስለዚህ ስንናገር ለአንዱ ለክርስቶስ ጠግቀን ነው። ተራበ ብለን ስንናገር እንዳጠገበ እንናገራለን። ወበ ከመ ሬበ ከማሁ አጽገበ ህዝበ ብዙሃነ፣ እንደ ተራበ ሌሎች ሰዎች አጠገበ። ወበ ከመ ጸማ ከማሁ አስተዮሙ ለሰባ ከብካብ ረስዮ ማየ ወይነ፣ ተጠማ ብለን እንደተናገር ደግሞ በቃና ዘገሊላ ሰርግ ተገኝቶ ውሃውን ወይን አደርጎ እንዳጠጣቸው እናውቃለን። ስለዚህ ተጠማ፣ ተራበ፣ ደከመ የሚለውን ብቻ ይዘን ገንጠለል አንይዝም። ወበ ከመ ኖመ፣ እንደተኛ እንዳንቀላፋ በመርከብ ላይ አይተናል፣ ተመራናል፣ ሰምተናል። ወበ ከመ ኖመ፣ ተኛ ብለን እንደተነገርንለት ከማሁ ተንሳ ወገሰጾሙ ለነፋሳት ወአዘዞሙ ለነፋሳት ወመናፍስትኒ ታዘዙ ሎቱ፣ እንደተኛ ተነሳ፣ ተነስቶም ነፋሳትን ገሰጻቸው፣ ዝምም አሉ። ወበ ከመ ሞተ ከማሁ ተንሳ፣ ሞተ ብለን እንደተናገርለት እንዲሁም ተነሳ። ወበ ከመ ተንሳ ከማሁ ሕያውቶ መድኃኒ፣ እንደተነሳ እንደዚሁም የሚያድን ነው ብሎ ይናገራል። ስለዚህ ተኛ እንዳለው ተነሳ እንለዋለን፣ ገሰጻቸው እንለዋለን። ሰው እንደመሆኑ ተኛ፣ አምላክ እንደመሆኑ ባሕርን ገሰጸ። ሰው እንደመሆኑ ሞተ፣ አምላክ እንደመሆኑ ተነሳ። ሰው እንደመሆኑ የዳዊት ልጅ እንለዋለን፣ አምላክ እንደመሆኑ እግዚአ ዳዊት እንለዋለን። ወበ ከመ ውእቱ እግዚእ ወልደ ዳዊት፣ የዳዊት ልጅ እሱ እንደሆነ ከማሁ ውእቱ እግዚእ ወልደ ዳዊት፣ እንዲህም ሁሉ የዳዊት ጌታ ነው። ክርስቶስ የዳዊት ልጅ ነው፣ የዳዊትም ጌታ ነው። የዳዊት ጌታ የምንለው አምላክ እንደመሆኑ ነው። ዳዊትን ፈጥሮታል፣ የፈጠረው እሱ ነው። የዳዊት ልጅ እንደው የምንለው ደግሞ ሰው እንደመሆኑ ነው። ለምን? ከዳዊት ልጅ ስለተወለደ ወበ ከመ ውእቱም ዘር አብርሃም፣ እሱ የአብርሃም ዘር እንደሆነ ከማሁ እምቅድመ አብርሃም አሉ። እንደዚሁም ሁሉ ከአብርሃም በፊት እንዳለን እናገርለታለን። ሰው እንደመሆኑ የአብርሃም ዘር እንለዋለን። አምላክ እንደመሆኑ ደግሞ ሲነግረን እምቅድመ ይትወለድ አብርሃም አሉ ከሆነ አብርሃም ሳይወለድ እኔ አስቀድሜ አለው ብሎ ይነግረናል። ይሄ ነገረ ክርስቶስ ነገረ ተዋህዶ ነው። ይህ ምንድን ነው የሚያሳየን ስንለው ውላቄ እንደሌለ፣ ቱሳሄ እንደሌለ፣ ሚጠት እንደሌለ ነው የሚያሳየን። ተዋህዶ ማለት በታቅቦ ተዋህዶ በታቅቦ የምንለው እሱን ነው ማለት ነው። ስለዚህ በዚህ በተዋህዶ በታቅቦ የቃልና የስጋ መዋሃድ እኒህ ነገሮች ሲከናወኑ በእኒህ ነገሮች በጊዜ ተዋህዶ የምንናገራቸው እኒህ ነገሮች ናቸው። ምን መክፈል፣ መዋሃድ፣ መክበር። እኒህን ጊዜ ስጋዊ እንናገራለን እንጂ ድረ ስጋዊ አንናገርም፣ ቅድመ ስጋዊ አንናገርም። ጊዜ ስጋዊ ለይተን እናገራለን። ይሄ ተዋህዶ ነው። ይህንን ስንናገር የስጋን ለስጋ የመለኮትን ለመለኮት ሰጥተን ነው የምናገር። ይህንን በርስት አንናገረም። ጊዜ ስጋዊ ለተደረገው ነገር ርስትን አንናገርም። እንዴት ማናገረው? ለምሳሌ ቃል ከስጋ ጋር ተዋህዷል። ይሄ መዋሃድ የተፈጸመው ጊዜ ስጋዊ ነው።
ጊዜ ስጋዊ ነው። ከዚያ ደግሞ ክርስቶስን ደግሞ ሞተ ብለን እናገርለታለን። ሞተ ብለን ስንናገር ክርስቶስ በስጋ ሞተ ብለን እናገር በብለን በስጋ ቅዱስ ጴጥሮስ ሞተ በስጋ ወሃዮ በመንፈስ በስጋ ሞተ በመለኮት ግን ሕያው ነው ብሎ እንደነገረ በብለን እናገርለት። ድረ ተዋህዶ ባለው በርስት ጊዜ ተዋህዶ ግን በስጋ ተዋሃደ እንለው በርስት አናገርም። ስጋን ተዋህደ እንለዋለን እንጂ ለይተን ነው የምናገረው። መለኮት ስጋን ተዋህደ ብለን ነው የምናገርለት። ኋላ ግን መለኮት ወይ ገሌን እንዲያደረገ ብለን አናገርም። ድረ ተዋህዶ ማለት ነው። ከተዋህዶ በኋላ አንድ አካል ስለሆነ በርስት እንናገራል። ጊዜ ተዋህዶ በተፈጸመው ግን ርስትን አናገርም። የነገረ ቅባትና የነገረ ተዋህዶ አንደኛው ልዩነቱ ምስጢሩ ያልገባቸው አንደኛው ይሄ ነው። በነገራችን ላይ ርስት ነው። እነሱ ጊዜ ተዋህዶ በተፈጸመውም ርስት ሰጥተን እናገራለን ነው። ለምሳሌ ተቀባ ሲሉ ማነው የተቀባ ሲል ስግው ቃል ነው። እንዲህ ስቃል ተቀብቷል ይችላችሁ? አዎ ተቀብቷል። በማን? በስጋው ይላሉ። እንዲህ ቃል በስጋው የሚቀባ እንደ ይህንን ለማየት በደንብ ለማየት ለምሳሌ ተቀባ የሚለውን ማየት ይቀድማል። ተቀባ ማለት በዋናነት ቀባ የሚለው ቅባት የሚለው ኃይለ ቃል የሚለው ግሳዊ ፍቹ በዋናነት ሶስት ነገሮችን ነው የሚያሳየን። ከዚያ በጣም ብዙ ሀተታዊ ትርጉም ሊኖር ይችላል፣ ግን በዋናነት በሶስት ከፍለን እናየዋለን። ምን ምን ትርጉም ይሰጣል ከታለ ቀባ አከበረ የሚል ትርጉም አለው። ቀባ ተዋሃደ የሚል ትርጉም አለው። ቀባ ቀባ ለከለከ የሚል መቅባት ምን ማለት ይህ እንዲህ አለ። ይህንን በመጻሕፍት ደረጃ ነው የምናየው። ለምሳሌ ቀባ ቀባ ቀለም መቅባት፣ የሆነ ነገር መቅባት፣ ንዋየ ቅዱሳትን ሜሮን መቅባት፣ እኒህ ነገሮችን ቀባ የሚለው ትርጉም ይኖረዋል። የመጀመሪያው እሱ ምንድን ነው ከተባለ በኦሪት ዘጸአት ላይ ንዋያተ ቅዱሳቱን ቀባ፣ ንዋያተ ቅዱሳቱን ቀባ የሚለው ነገር ቀባ ማለት አሁን እሱ የሆነ ነገር መቅባት ነው። ለምሳሌ ንጉሱን ቀበው ካህነ ቀውቶ አከብ የሚል ቅባት የተፈጸመ ነገር አለ። የሆነ አራት ሽቶ አምስተኛ ቅባት ዘይት አጣፍጠው የሚያኖሩበት ከዚያ የሚቀባ ማለት ነው። ወይም ዘይት ቅባት የምንለው እሱ መቅባት አንደኛው እሱ ነው። ሌላኛው ቀባ አከበረ ብለን እንፈተዋለን። ቀባ አከበረ ብለን ስንፈተው መነሻለን። ምን መነሻለን? ሲቀባም ሲዋሃድም አንድ ጊዜ ነው። ሲቀባም ሲዋሃድም አንድ ጊዜ ነው ማለት ነው። ሲከብርም ሲዋሃድም አንድ ጊዜ ነው ነው። ሲቀባም ሲዋሃድም አንድ ጊዜ ነው የሚለውን ሲቀባም ቀባ ተዋህደ ተብሎ ስለሚተረጎም ሲዋሃድ ብለን አንፈተውም። ሲቀባም የሚለው ሲከብርም ሲዋሃድም አንድ ጊዜ ነው ለማለት ነው ለማለት ነው። ለምን ሲቀባውን ተዋህደ ብለን ተፈታ ነው ሲዋሃድም ሲዋሃድም ያርሰኝበናል። ይህን የምንፈተው ቀባ ብሎ ተቀባ አከበረ ሲል ነው ማለት ነው። የቀባ ትርጉም እንዲህ ያሉ ይተቀባ በእንተ በፍቅር ዘቦቱ መክበር ክብር ሽቶ የከበር አይደለም ይላል ሊቁ ቄርሎስ። አሁን ይተቀባ ሲል አልተዋደም እያል አይደለም፣ አልከበረም ሲል ነው። ይህንን መነሻ አድርገው እንደው ቀባ አከበረ ተዋደ ብሎ ተረጎማል ሲሉ ሁሌም ተዋደ ተብሎ ይተረጓል የሚመስላቸው ብዙ ሰዎች አሉ። እንደ ንባቡ እንደ ሀሳቡ ሁልጊዜም ይተረጎማል።